ሸገር ካፌ ሸገር ካፌ ሸገር ካፌ በኢትዮጵያ የውጭ ግንኙነት በተለይም በጎረቤት ሀገሮች ላይ ትኩረት የሚያደርገው ውይይት በዚህ ምዕራፍ ትኩረቱ በሶማሊያ ላይ ይሆናል በኢትዮጵያና በሶማሊያ መካከል ትናንትም ዛሬም ሆነ ነገ ለነበረውም ሆነ ለሚኖረው ግንኙነት ቁልፍ በሆኑ ጉዳዮች ላይ በዘርፉ ሰፊ ጥናት የሚያደርጉት ዶክተር በለጠ በላቸው በዚህም ርዕስ ላይ ሰፊ ትንታኔ ሰጥተውናል ዶክተር በለጠ ሶማሊያ ዋነኛው የኢትዮጵያ የደህንነት ስጋት ሆና መቆየቷን ይህንንም መከላከልና መቀልበስ ዋነኛው የኢትዮጵያ የዲፕሎማሲው የመከላከያው የደህንነቱ ትኩረት ሆኖ መቆየቱን በሰፊው ተንትናህልናል የዛሬው ትኩረት ኢትዮጵያ ራሷን እንድትከላከልም ሆነ አደጋዎቹን ለመቀልበስ እንድትችል በሶስቱ መንግስታት በንጉሱ በደርግና በኢህአድግ ምን መልክ ነበረው ወደሚለው ብንሄድ ወደ ንጉሱ ጊዜ እንግባ የሶማሌ ነጻነት በንጉሱ ጊዜ እንደማይቀር ግንዛቤ እየተወሰደ መጣ ይህም ከዛ አለፍ ብለህ ከኢጣሊያ ወረራ በኋላ የእንግሊዝ እርዳታ በተፈለገበት ጊዜ ና እንግሊዞች በቆዩበት ኢትዮጵያ ውስጥ ጊዜ በተለይም ደግሞ የምናስተዳደር ነበር የሚባለው የኢፌክቲቭ አድሚኒስትሬሽን ስር በነበረበት ጊዜ የነበረውን ማንሳት ያስፈልጋል እንግዲህ ያው ወደ ኋላ በደንብ የተለጠጥን እውነት ነው ቅድም እንደተባባለው እንግሊዞቹ ምን ሰርተው ስራ እውነት ነው ጣሊያኖቹን እንግዲህ ሁለተኛ ዳግማኛ ወረራውን ከተቀለበሰ በኋላ የተቀለበሰው በኢትዮጵያውያን አርበኞች ና በእንግሊዞች የጋራ ትብብር ነው እንግሊዞቹ ኢትዮጵያ ውስጥ ከገቡ በኋላ ኤፌክቲቭ አድሚኒስትሬሽን የሚባል ምንም እንኳን ንጉሰ ነገስቱ እንደው የስሙላ የሀገሪቷ መሪ ቢሆኑም ዋነኛውን ስራ የሚያስተዳድሩት እንግሊዞቹ ነበሩ እና ንጉሥ ነገሥቱ እንደ ያም የፈጠረባቸው ቁጭት ወደ ሌላ ቦታ እንዲሄዱ ወደ አሜሪካ እንዲሄዱ እንዳደረጋቸው ባለፈው አይተናል እንግሊዞቹ እንግዲህ አንዱ የኢትዮጵያ መንግስት ቁጥጥር እንዳያደርግበት ይፈልጉ የነበረው ይሄ አሁን የሶማሌ ክልል የምንለው በተለይ ኦጋዴን ሀውድ የምንለው ቀጠና ነው ሪዘርቭድ ሪዘርቭድ ኤሪያ ይባላል ያ ሪዘርቭድ ኤሪያ እንግሊዞቹ ሀሳባቸው ልክ ኤሪትሪያን ካስፈለገ ከትግራይ ጋር አድርጎ አንድ አገር የተወሰነውንም ወደ ሱዳን የኤሪትሪያን ክፍል ማድረግ እቅድ እንዳወጡት ሁሉ ይሄ በየጊዜው እየቆየ የሚፈነዳው የእንትና ሪፐብሊክ የእንትና ሪፐብሊክ እያለ ከኋላ የሚነሳው እንዳሰቡት ሁሉ ሶማሌ ላይም ኢትዮጵያ ሶማሌ ላይም የሀውድ ቴሪተሪ የሚባለው የሀውድ ቀጠና የሚባለውን ሪዘርቭ ኤሪያ የሚሉትን ካስፈለገ ወደ ሶማሊላንድ ሰሜን ሶማሊያ ካልሆነም ከተሳካ የታላቋ ሶማሊያ አካል ለማድረግ ይንቀሳቀሱ ነበር ይሄ ነው ቅድም እንደተባለው የታላቋ ሶማሊያ መጥ ነው የወጣው ወደ መጨረሻ አካባቢ ላይ ይህንን ለማስቀረት ነው ንጉሱ እንግዲህ አሜሪካ ሄደው አሜሪካዎቹን የወቅቱ ልዕል ሀያሎች እንግሊዞቹ ከሁለተኛ ያለም ጦርነት በኋላ እየተዳከሙ እግዲህ ከ19ጠኛው ክፍለ ዘመን ጀምሮ ሀያል ነበሩ እንግዲህ ልዕለ ሀያልም ይቀየራል እድሜ ልክ አይኖርም መንግስት ብቻ አደ የሚቀየረው ለእለ ሀያልም ስለሚቀየር እንግሊዞችም ሲዳከሙ አሜሪካዎቹ ጋር ተኬደ እየሞተ ያለን ልዕለ ሀያል በአዲስ እየመጣ ባለ የመተካት ብቃቱም ታይቷል አንዳንድ ጊዜ ያንን እናደርጋለን አንዳንድ ጊዜ እየሞተ ካለ ልዕል ሀያል ጋርም ችክ እንላለን በፍጥነትም አንቀየርም የመንግስታንቶቻችን ባህሪ ነው ደርግ ለምሳሌ እየሞተ ካለው ኮሚኒስት ወልድ ጋር ችክ ብሎ ነው አብሮ ተያይዞ የጠፋው ንጉሰ ነገስቱ ሪፎርም ማድረግ ከነበረባቸው ጊዜ በጣም ስለዘገዩ ነው በዛው የሄዱት ኢህአዴግም ተመሳሳይ የሆነ ጣፈንታን የገጠመው የዓለም ነባራዊ ሁኔታን ተከትሎ ራሱን መቀየር ባለመቻሉ ነው የጠፋው። ኤኒወይ ሪዘርቭድ ኤሪያ የሚባለው ከኋላ ሶማሌዎቹ ከኢትዮጵያ የሚፈልጉት የነበረው ቀጠና ነው ይሄንን ሪዘርቭድ ኤሪያ ለየት የሚያደርገው ምንድን ነው አብዛኛው የሶማሊያ ፓስቸራሊስት ኮሚኒቲ አብዛኛው የሶማሊያ ህዝብ የሚተዳደረው ከብት በማርባት ነው አርብተ አደር ነው ይሄ አርብተ አደር በሶማሌ ውስጥ የሚኖረው አርብተ አደር ማህበረሰብ በአብዛኛው ለከብቶቹ የሚሆነውን ውሃ ለከብቶቹ የሚሆነውን ግጦሽ የሚያገኘው በተሻለ አንጻራዊ በሆነ መንገድ ይሄ ሪዘርቭድ ኤሪያ ተብሎ የሚታሰበው ቦታ ላይ ነው የተቀረው የሶማሊያ ማህበረሰብ የዋብሻ በሌ ወንዝን ተከትሎ ነው የግብርና ስራ ላይ የሚተዳደረው በተለይ ወደ ደቡብ ማዕከለኛ ሶማሌ ስንገባ ነው የእርሻ ስራ የምናገኘው በአብዛኛው ዚህ ጥጥ ምርት ወይንም ምንድነው ሙዝ ምርት ነው የሚሆነው ፍራፍሬ ሙዝ ምናም ምርት ነው የሚሆነው ከዚያ በዘለለ የተቀረው ህዝብ ግን ከከብት ማርባት ጋር የተገናኘ ስራ የሚሰራ ነው ስለዚህ በወቅት ወደ ሀውድ ሪዘርቭድ ኤሪያ ወደሚባለው ቦታ እየመጣ ውሃና ገጦሽ እየተጠቀመ ነው ወሳኝ ቦታ ነው እንግሊዞቹ ይህንን ወሳኝ ቦታ ነው መያዝ የፈለጉት እና ዝርዝሩ በጣም ሰፋ ይላል ይሄንን የሀውድ ቴሪቶሪ ሪዘርቭድ ኤሪያ የሚባለውን እንግሊዞቹ ለኢትዮጵያ እንዲመልሱ ለማድረግ ከእንግሊዝ መንግስት ጋር እጅግ በጣም ከባድ የሆነ ውጥረት ውስጥ የዲፕሎማሲ ትግሎች የተገባበት ነው እንግሊዞቹ በኋላ ለቀው ሲሄዱ በተለይ የ1962ቱ ስምምነት የመጀመሪያ ስምምነት 1942ነው የተፈረመው በኢትዮጵያ በእንግሊዝ መሀል ከነጻነት በኋላ 1962 ላይ እንደገና ዳግም ተፈረሙ እንግሊዞቹ የአሜሪካ ጫና እየበረከተበታቸው ሲመጣ የሪዘርቭድ የሚባለውን ቦታ ለኢትዮጵያ ለመመለስ ተስማሙ ይሄ ሰፋ ያለ ታሪክ ስለሚሆን ነው እንግዲህ የሶማሊያ ነጻነት እንደማይቀር ታወቀ እንግዲህ ቅድም እንደተባባል ነው እንግሊዞቹም አሜሪካዎቹም እየመጡ የኢትዮጵያን መንግስት ሶማሊያ ተዋህዳ የጣሊያን ሶማሊያ ና የእንግሊዝ ሶማሌ ተዋህደው ነጻና ይሆናሉ የሚለው ነገር እንደማይቀር ሲያውቁ የኢትዮጵያ መንግስት በተጓዳኝ ስራዎቹን ጀመረ ይሄ ቅድም መከላከል ወዳጅ የሆኑ ኃይሎችን ማህበል ያለው ባለፈው የሚጠቀስ ናቸው በተለይ ቆንስል አሰፋ ገብረ ማርያም የሚባሉ ሰ ይህን ትልቅ ስራ ሲሰሩ የነበሩ ናቸው ሶማሌ ውስጥ ቁጭ ብለው የዚህ ሀረር ጠቅላይ ግዛት አካባቢ ሰው ናቸው ስለዚህ ቋንቋውን ይችላሉ ከሃይማኖቱ ጋር ከባህሉ ጋር ጥብቅ ትስስር አላቸው ስለዚህ ውስጥ ነው ውስጥ ስራ መሰራት የተጨመረበት ነው እና እንደ ኢጋል አይነቱን የሰሜን ሶማሊያ መሪ እንደ አብዱላይ ኤደን አብደላ አይነት ሰዎችም አዲስ አበባ እየጠሩ ማናገር ጀመሩ ለሰሜን ሶማሊያ እንግዲህ አሁን ሶማሊላንድ የተባሉት ከኋላ ነው ሰሜን ሶማሊያ ወይንም የእንግሊዝ ሶማሊያ የሚባሉት የቀያየርኩ በወራ እንዳይቸገሩ አንድ ነው ሶማሊላንድ የተባሉት ከኋላ ነው እንግዲህ የሰሜን ፖለቲከኞች የሶማሊላንድ ፖለቲከኞችን ወደ አዲስ አበባ እየጠሩ ምክር ሀሳብ ይደረግ ነበር ለምሳሌ ይመከሩ የነበረው አንዱ ከሶማሌ ጋር ለምን አንድ ትሆናላቸው ደቡብ ሶማሊያ ወይንም የጣሊያን ሶማሊያ በህዝብ ብዛት ከእናንተ ሁለት ጥፍ ነው ከነሱ ጋር ወደ አንድነት መግባት ማለት እናንተ ላይ የሚያመጣው የኢኮኖሚ ጫና አለ እነሱ በተሻለ በእንግሊዝ ጊዜ አስተዳደር ስለነበሩ በነጻሬ የተሻለ እድገት ላይ ነበሩ መሰረተ ልማታቸው የተሻለ ነበር ስለዚህ ያንን መሰረተ ልማታችሁን ይዛችሁ ወደ ትልቁ ውቅያኖስ ነው የምትገቡት ትዋጣላችሁ ይሏቸው ነበር ይሄንን ግን ማሳምን አልተቻለ ስለዚህ ሶማሊያ በ ሁለት ነፃ ሀገር ሆነች በተለይ ደግሞ በኢትዮጵያ ውስጥ ትልቅ ድንጋጤን የፈጠረው የቶጎው ጫሌ ጥቃት ከተፈጸመ በኋላ ነው 1956 የሶማሌ ጦርነት ሲባል ቀደም የነበረው ትውልድ የሚያስታውሰው ይህንን ነው ቅድም ያነሳውትም የሶማሊያ ፖለቲካ ኢትዮጵያ ውስጥ ቁጭት መፍጠር የጀመረው ቶጎ ጫሌ ላይ ቶጎ ጫሌ ማለት በኢትዮጵያና በሰሜን ሶማሊያ መሀል መተላለፊያ ሆናት በጣም ቁልፍ ቦታ ናት አሁንም ከሶማሌላንድ መንግስት ጋር በትብብር መንገድ በዛ በኩል ለመስራት ሞከራ የተደረገበት ነው እሱን ወደ ኋላ እንመለከታለን እና ቶጎ ጫሌ ላይ ካጠቃችን ዘን ቀጣይ የሚመጣ ሌላ አደጋ የሚለው ሳቤ በንጉሠ ነገስቱ መንግስት መሀል ትልቅ ትልቅ ድንጋጤን የፈጠረ ነው ስለዚህ አስቸኳይ ጊዜ አዋጅ ታወጀ የመጀመሪያው እርምጃ ይሄ ነው ከቶጎ ውጭ ያለ ጦርነት በኋላ 1956 እንግዲህ አስቸኳይ ጊዜ አዋጅ ኢትዮጵያ ውስጥ የቅርብ ጊዜ ጉዳይ ነው ይመስለናል የመጀመሪያው የአስቸኳይ ጊዜ አዋጅ እና ጠቅላላ የሀረር ጠቅላይ ግዛት የሚባለው በወታደር አስተዳደር ስር እንዲሆን ተደረገ የዚህ ዓላማው ምንድን ነው የኢትዮጵያና የሶማሊያን ካርታ በደንብ ከተመለከትን በሀሳባችን ሾጠጥ ብሎ ወደ ውስጥ የሚገባል የኢትዮጵያ ኦጋዴን ወደ ሶማሊያ ሾጠጥ ብሎ ይገባል እና የሶማሊያ መንግስት የሞቃዲሾ ከሀርጌሳ ጋር ከሰሜን ሶማሊያ ጋር ለመገናኘት ብዙ ጊዜ የሚጠቀሙት በኢትዮጵያ ሶማሊያ በኩል ነው የአየር በረራ የሚደረግ ከሆነ አየር በረራ የሚታለፈው በዚያ በኩል ነው በመሬት ላይም ግንኙት የሚደረግ ከሆነ እንግዲህ እንዴት ልበልሽ በቅርብ ጊዜ ኢትዮጵያ ውስጥ የኢትዮጵያ ትግራይ ውስጥ ችግር ሲፈጠር በአማራ በኩል ያለው መንገድ ተዘግተው ነበር ስለዚህ ወደ ትግራይ ለመሄድ በአፋር በኩል ዞሮ ነበር አይደለ ህዝብ ትራንስፖርቱም ይከናወኑ የነበረው ቀለቡ ምኑም ይደረግ ነው ወይንም በአየር በረራ ህግ ኢትዮጵያ ከኤርትራ ጋር ከተጣላች በኋላ ፊት በቀላሉ በኤርትራ በኩል በኤርትራ አየር ላይ በረን ወደ ግብፅ እንሄድ የነበረው ወደ አውሮፓ ለመሄድ ያንን ተውንና ሌላ አማራጭ ረጅም አማራጭ እንድንወስድ የምንገደድበት ነው ይሄ ከኢኮኖሚ አንጻር ከፖለቲካ አንጻር ከስትራቴጂ አንጻር ይጎዳል ሶማሌዎቹም እንግዲህ ብቸኛ መስመራቸውን ነው በዚህ በወታደራዊ ቀጠና በኩል የተዘጋው የአስቸኳይ ጊዜ አዋጁ ሲታወጅ ይሄንን መተላለፊያ መስመራቸው ተጨማሪ ርቀት እንዲጓዙ ነው ያደረግ ናቸው ሆን ተብሎ የተደረገ ነገር ነው ድንበሩ ሙሉ በሙሉ ተዘጋ ከቶጎጫ ላይ እንትን በኋላ የኢትዮጵያና የሶማሊያ ድንበር ሙሉ በሙሉ እንዲዘጋ ተደረገ የትኛውም የሶማሊያ አርብተዋደር ከብት በማርባት የሚተዳደር ወገን ወደ ኢትዮጵያ ውስጥ እየመጣ ግጦሽ እንዳይጠቅ ውሃ እንዳያል ተደረገ በድምሩ የሶማሌ መንግስት ላይ ጫና ለማሳደር ነው የተደረገው የመጀመሪያው እርምጃ ይሄ ነው ከቶጎ ጫሌ በኋላ በንጉሱ ጊዜ የተደረገው ከዚያ አንድ ገና የሰሜን ሶማሊያ ተቃዋሚዎችን ማደራጀት ተጀመረ እንግዲህ የመጀመሪያው የሶማሊያ የሰሜን ሶማሊያ ተገንጣይ ቡድኖችን የተፈጠረው በንጉሱ ጊዜ ነው ስማቸውም የሰሜን ሶማሊያ ነጻ ንቅናቄ ይባላል መቀመጫውንም ኢትዮጵያ ውስጥ እንዲያደርግ ተደረገ ሌላኛው ውሳኔ የሶማሊያ የጥናት ቡድን የሚባል ተቋቋመ በውጭ ጉዳይ ውስጥ እጅግ በጣም የሚደንቅ የጥናት ቡድን ነበር ይሄ የጥናት ቡድን ሶማሊያን በተመለከተ ያደረጋቸውን ሰነዶች ማንም ሰው ቢመለከት እንዴት አይነት ጠንካራ ሰዎች የነበሩበት እናም በኋላ መንግስት የሚያከናውናቸው የትኞቹም ስራዎች በሙሉ ከዚህ የጥናት ቡድን የሚነሱ ናቸው ይሄ የጥናት ቡድን የማያቀርበው ምክር ሀሳብ ንጉሥ ነገሥቱም አይወስኑትም በንጉሥ ነገስቱ ፈቃድ የተቋቋመ ስለሆነ ባለፈው ያነሳ ነው መዋቅሮቹ እጅግ በጣም ተናበውም የመስራታቸው ውጤት ይሄ ነው የጥናት ቡድኑ አንዳንድ ጊዜ ከደህንነት ከመከላከያ ሰዎችን እያሳተፈጭም ነው የሚደረገው ለምሳሌ የዛን ጊዜ የነበሩት የደህንነት ኃላፊው ኮሎኔል ወርቅ ነህ አንዳንድ ጊዜ የጥናት ቡድኑ አካል ይሆናሉ የኢትዮጵያና የሶማሊያ ድንበር ኢትዮጵያ እንዲህ ላይ ብቻዋን መስመር ስታስተካከል ስታጠና ሁሉ የደህንነት መዋቅር ሁሉ ተሳትፎ ነው የተደረገው እና የጥናት ቡድኑ በዚህ ጥናት ቡድን ውስጥ እጅግ በጣም ጉልህ ድርሻ ያበረክቱ አንድ ሰው ነበሩ እንግዲህ ሻለቃ ደመቀ ረታ ይባላሉ በዚያን ጊዜ እስከ ደርግ ጊዜ ድረስ በውጭ ጉዳይ ውስጥ ያለፉ ሰዎች በሙሉ የኝን ሰው የስም ያውቃሉ ሻለቃ ደመቀረታ እጅግ በጣም ጎበዝ ሰው ናቸው ጥናቱን ሲያስተባብሩ የነበሩ ሰው ናቸው አንዱ የመጀመሪያው እርምጃ የንጉሱ ጊዜ ይሄ ነው የነኝህ እቅዶች ዋነኛ መዋቅር ምንድን ነው በንጉሱ ጊዜ እንግዲህ ከሶማሌ አደጋ ናት የብሔራዊ ደነት አደጋ ናት ብሎ ሲያስቡ ዋነኛ መዋቅራቸው ምንድን ነው ነው የታላቋ ሶማሊያን ሀሳብ ማክሸፍ የፖሊሲ ዋነኛ መነሻ ነው የሰነዶቹ የሚያመለክቱት እሱን ነው ኦጋዴንን የታላቋ ሶማሊያ ክፍል የማድረጉን የሶማሌ ጥረት ቀድሞ ማክሸፍ ነው የመጀመሪያ ቀድሞ ቀድመን ካልተከላከልን ከሆነ በኋላ መልሱ ውሰዱ ትርጉም የለውም ነው ሁለተኛው መዋቅር የሰሜን ሶማሊያ ነፃነት ውጥን የሚያሳኩ እንቅስቃሴዎችን መደገፍ ስለዚህ ደርግ ቢፈጽመውም። ግን የሰሜን ሶማሊያ ከሶማሊያ መገንጠል አለባት መነጠል አለባት የሚለው በመርህ ደረጃ በፖሊሲ ደረጃ የተቀመጠው በንጉሡ ጊዜ ነው ከተጎጫ ጫሌ ጥቃት የተቀረው ሶማሌ ክፍል ውስጥም ተቃዋሚዎችን ማደራጀት ለምን የሶማሊያ መንግስት የተጠናከረ ከመጣ ጦርነቱ እንደማይቀር ይታወቅ ነበርና ነው ከኬንያ ጋር የሚደረገውንም ትብብር ማጠናከር እነኝ ናቸው ዋነኛ ዋነኛ ማዋቅሮቹ እንግዲህ ቅድም አደጋዎችንም ጠቅሻ ብዙዎቹ ኢትዮጵያ ሶማሌ ውስጥ የነበሩ ባህረር ጠቅላይ ግዛት የነበሩ የሶማሌኛ ቋንቋ ተናጋሪ የሶማሌ ህዝቦች የተሻለ ጥቅም ፍለጋ እንደዚሁም በባህል በቋንቋ በሃይማኖት ከሚመሳሰላቸው ወገን ጋር ራሳቸውን በመለየት ወደ ሶማሊያ በብዛት ይኮበልሉ የነበሩበት ጊዜ ነው ይሄ አደጋ ነበር የነበረው እንደዚሁም ተቃዋሚዎችም ሶማሌ ውስጥ መንቀሳቀስ የጀመሩበት ጊዜ ስለነበረ ነው ግዴ ድንብሩ ተዘጋ እንዳልኩሽ የአስቸኳይ ጊዜ አዋጁን ተከትሎ ለግጦሽ የሚመጡ መርጦ ማስገባትም ተጀመረ ማለት አሁን መርጦ ማስገባት ተጀመረ ሲባል የሚመረጠው ከየት ወገን እንደሆነ መገመቱ አይከብድም ስለዚህ ከደቡብ ሶማሊያ የሚመጡ ከብታርቢዎች ከነ ከብቶቻቸው ወደ ኢትዮጵያ እንዳይገቡ ሙሉ በሙሉ ታገደ ግን ከሰሜን ሶማሊያ ነፃ እንዲወጣ ራሱን እንዲችል ከሚፈለገው ወገን የሚመጡ ስለዚህ ለኢትዮጵያ በጎ አመለካከት እንዲኖራቸው እነሱ ላይ መሰራት ተጀመረ ማለት እናንተ እየገባችሁ ሳሩንም ውሃውንም የተጠቀማችሁ ከሳሩም ከውሃውም በላይ ለከብቶቹ የሚያስፈልግ ጨው አለ በዚህ በደቡብ ኢትዮጵያ አጠቃላይ ሙሉ እስከዚህ እስከ ኬንያ ድንበር ድረስ ያለ ሁሉም ያንን ጨው ፍለጋ ጭምር ነው የሚወጡት ሳሩም ጨዋማ ሳር ነው ሳር ኬንያ ውስጥ ቢኖርም ግን ይሄኛውን ሳር ነው የሚፈልጉት ለከብቶች በጣም አስፈላጊ ነው ብዙ ጊዜ ከኬንያ ጋርም ግጭቱ የሚከተን እሱ ነው ስለዚህ ከሰሜን ሶማሊያ ከሶማሌላንድ አሁን ከምንለው የሚመጡ በተወሰነ እንዲመጡ ኮሪደር የሚባለው ቦታ ተለይቶ ዋነኛው የጥቃት ሶማሌን ጫና ውስጥ የማሳደሪያ መንገድ እንዲሆን ተደረገ እንደዚህም ተደርጎ ግን ከሶማሊያ የሚመጣው ጫና ሊቀንስ እና ደግሞ በተለይ የሶማሊያ መንግስት በይፋ የመሳሪያ ድጋፍ እያገኘ የራሱን ማስታጠቅ ጀመረ ከግብፅ ከጣሊያን ከአሜሪካ ከምዕራብ ጀርመን ከሶቪየት ራሽያ ትጥቅ ይመጣ ጀመር ለምሳሌ ሶቪየት ራሽያ ሶማሌዎቹ ከኋላ በ9 9 ኢትዮጵያን ያጠቁበትን ዋነኛውን የአየር ኃይል ያቋቋሙት እነሱ ናቸው ሀርጌሳ ላይ እጅግ በጣም ዘመናዊ በደንብ የተሰራ እስካሁን ድረስ ራሻዎቹ ሰርተውት እስካሁን ድረስ ምንም ሳይሆን የቆየ የአውሮፕላን መንደር ደሪ አለ በጣም በጣም ዘመናዊ ነው በጣም ጠንካራ ነው ስለዚህ የኢትዮጵያ ጦር ካለው መሳሪያ በላይ እንግዲህ ይሄ ሁሉ ሀያል ሀገር ነው የሚያስታጥቀ የዚህ አድባሪ ጦርነትም እኮ ሲደረግ ግብፅ አውሮፕላን እነ ሙባረክ ሁሉ ከኋላ ራሳቸው ምክትል ፕሬዚደንት ነበሩ ሙባረክ በወቅቱ እና ራሳቸው አውሮፕላን ምክትል ፕሬዚደንት የአንድ ሀገር ምክትል ፕሬዚደንት በራሱ ፕሬዚደንሽል አውሮፕላን መሳሪያ ጭኖ ሞቃዲሾ ውስጥ ያራግፍ ነበር እና የሶማሊያ ጦር መደራጀት መታጠቅ ጀመረ ከዚህ ሁሉ ጦር ከዚህ ሁሉ ሀይል የሚመጣ መሳሪያ ነው እና ይሄንን የኢትዮጵያ መንግስት በቅርበት ይከታተለዋል ስለዚህ ይሄ መቀልበስ አለበት ከሶማሌ የሚመጣው አደጋ ይፋ እየፈጠጠ ሲመጣ ይሄንን ማስቀረት መቻል አለብን ወደሚል ተገባ እንግዲህ ከቶጎ በኋላ በኢትዮጵያ መንግስት በኩል የተወሰደው የመጀመሪያ ውሳኔ በመንግስት ደረጃ የተወሰደው ምንድ ነው የሶማሊያ መንግስት መጣል አለበት የሚል ነው በይፋ የተወሰደው ልክ ባለፈው ስናገር የሱዳን መንግስት የኢትዮጵያ ብሔራዊ አንደኛ ቀዳሚ ብሔራዊ ደህንነት ስጋት ምንጭ ነው ተብሎ ወደ እንቅስቃሴ እንደተገባ ሁሉ ከተጎው ጫሌ በኋላ አሁን ስልጣን ላይ ያለው የሶማሌ መንግስት ጌዛን ጊዜ ጠቅላይ ሚኒስትሩ ሸርማርኬ ይባላሉ እሳቸው መንግስት መጣል አለበት የሚኒስትር የተወሰነ ስለዚህ ኢብራሂም ኢጋልን ድጋፍ እየሰጡ በሚቀጥለው ምርጫ ላይ እንዲወዳደሩ ተወዳደር መጣል ሲባል ጦር ልኮ ወይንም ሌላ መንግስት ለምትል ለማሳ ወዳጅ የሆነ መንግስት እንዲወጣ ማድረግ ተቻለ ውጤታማ አልተኮንም ኢብራሂም ኢጋልን በዛ ወቅት ላይ ስልጣን ያወጣ አልተቻለም ከኋላ ነው ስልጣን ላይ የወጡት ወደ ስልሳ ስድስት አካባቢ ነው ስልጣን ላይ የወጡት በፈረንጆቹ ዘጠኝ ላይ ሊወርዱ ሶስት ዓመት ብቻ ነው ስልጣን ላይ የቆዩት ግን ያ እንቅስቃሴ ተጀመረ የአስቸኳይ ጊዜ አዋጁ እንዲራዘም ተደረገ 56 ላይ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ለተጨማሪ ጊዜያቶች እንዲሄድ ተደረገ ቅድም ያልኩሽ የሰሜን ሶማሊያ ነፃውጭ ንቅናቄ የሚባለው ተመሰረተ ኢትዮጵያ ውስጥ በጀትና ቁሳቁስ ተመደረለት በመንግስት እንግዲህ ሶማሌላንድ ወይም ሰሜን ሶማሊያ ነጻ ሲባል ምን ማለት ነው የሚለውም ተጠንቷል? ዝም ተብሎ አይደለም ኢትዮጵያ ራሷን ለመከላከል ሰሜን ሶማሊያ ነጻ መሆን አለባት የሚል ግብታዊ ውሳኔ ብቻ አይደለም ሰሜን ሶማሊያ ነጻ ከወጣች ኢትዮጵያ ላይ የሚያስከትለው ጫና አደጋ እንዳለም ይታወቅ ነበር ኢትዮጵያ ለምንድን ነው ሶማሌላንድን እስካሁን ድረስ እውቅና ያልሰጠችው የሚለው እሳቤ የዛን ጊዜ የተጠና ከዛን ጊዜ ጀምሮ ታሳቢ የተደረገ ነው አንደኛው ኢትዮጵያን በአለም አቀፍ የኃይል አስተላለፍ ውስጥ ተጋፊ ናን ያደጋታል ለዚህ በሚኒስትር የተያዘውም ለዚያ ነው ማንም ሰው ማያቆም ለዚያ ነው አንደኛው እሱ ነው ሁለተኛ ሶማሌላንዶቹ ነጻ ቢወጡ እንኳን የኢትዮጵያ አሻንጉሊት ነን ብሎ ሊያስቡ ይችላሉ ተብሎ የታሰበው የዛን ጊዜ አደጋው እሱ ነው እኛ ኮ በራሳችን የቆምን አደለ የኢትዮጵያ ሻንጉሊት ነን ብለው ሊያስቡና ሊገዳደሩ ይችላሉ ኢትዮጵያን በኋላ ከሆነ ሀይል ጋር ሆነው ሊጎዱ ይችላሉ አደጋው ታውቋል እሱ አደጋ በቅርብ ጊዜም እያየነው ነው ነው ሶማሌላንድ ነጻ ትሁን ሲባል ኢትዮጵያ ላይ የሚያሳድረው የኢኮኖሚ ጫና አለ አንድ ሀገር ነጻ እንድትሆን ፈልጋለሁ ለዛም እሰራለሁ ካልን ዘንድ ያቻ ሀገር ነጻ ከሆነች በኋላ ሸክሙ ኢትዮጵያ ላይ ነ ያ ኢኮኖሚ ጫና የሚታወቅ ነበር ኢኮኖሚ ጫናውን እግዲህ ሶማሊላንዶቹ በኋላ አሻንጉሊት ነን ብለው ቢያስቡ ችግር ነው ለእኛ ጫና የማንገፋው ጫና ይኖራል ግን እነኛ አደጋዎች እያሉ ነጻነቱን ማድረግ መግፋት አለብን ተብሎ ውሳኔ ተወሰደ ቅድም ስገባ ያነሳሁት ሊግ ኦፍ ኔሽን ስንሄድ የበርሊን ኮንፈረንስን መቀበል አለብን የግድ ነው ስለዚህ ሰሜን ሶማሊያም ነጻነቱ እንፈልጋለን ካለን ሶማሌላንድ ነጻ ከወጣች በኋላ እኛ ላይ የሚደርሰውንም ጫና መቀበል ዲፕሎማሲ እንደዛ ነው የሚሰራው አደጋውንም ጭምር አውቀን ነው የምንገባው ዝም ተብሎ ጥቅም ብቻ አይደለም የሚመጣው አንድ ውሳኔ ጋር የሚመጣ ይሄ አንዱ ማሳያ ነው ከነጻነት በኋላ ሰሜን ሶማሊያ በየአመቱ ቢያንስ በዛን ጊዜ ከኢትዮጵያ አምስት ሚሊዮን ብር ትፈልጋለች ጥናቱን ነው ምነግረሽ እዚህ የኢትዮጵያ መንግስት የገባው ውሳኔውን ሲወስን ይሽ እንሄድ እንቀጠል ሲል ሰሜን ሶማሊያ ነጻ እናወጣ እንፈልጋለን ህንፃ ከወጣች በኋላ ግን በየአመቱ አምስት ሚሊየን ብር የዛን ጊዜ አምስት ሚሊየን ብር ማለት ምን ማለት እንደሆነ እንግዲህ ድጎማ ለማድረግ ተወሰነ ይሄ እንግዲህ የኢትዮጵያ መንግስት የሚቀጥለው በጀት ሲወጣ የበጀቱ አካል ነው እንደዛ ተደርጎ ነው የተገባበት ነጻን ለማውጣት በጣሊያን ሶማሊያ በኩል ደቡብ ሶማሊያ በምንለው በኩልም እንደዚሁ ተመሳሳይ የሆነ እንቅስቃሴ ተጀመረ ስለዚህ ከላይ በኩል ያለውን ሶማሌ ለሁለት መሰንጠቅ ከታሽ በኩልም ማዳከም የሚለው በንጉሱ ጊዜ የተጀመረ እንቅስቃሴ ነው እንግዲህ የዳሮድ ማጀርቲን ወገን ለኢትዮጵያ አስቸጋሪ ነው ስለሚባል የዚህ የሀዊይ ወገን መኮትኮት እ ደጋፊ ናቸው የኢትዮጵያ ወዳጅ ናቸው ተብለው ቅድም የዘረዘርኳቸው በሙሉ በአብዛኞቹ ከዚህ ከሀዊይ ጋር የሚወዳችሁ ከዛ ጋር የሚገናኙ ናቸው በጎሳ መጋብቻ በዝምድና የሚገናኙም ጭምር ናቸው ከዛ እንኳን በቀጥታ ባይወጡ ስለዚህ እነሱን እንግዲህ የፖሊሲ ዋነኛ ማጠንጠኛ ምንድን ነው በደቡብ ሶማሊያ በኩል መንግስቱን ስልጣን ላይ ያለውን መንግስት መጣልና በሌላ መተካት አይደለም መንግስቱ ተጥሎ ስልጣን ላይ ያለው መንግስት ተጥሎ በሌላ ቢተካም የሚመጣው መንግስት የታላቋን ሶማሊያ ከማራመድ ወደኋላ አይልም ቅድም ያወራ ነው ለውጥ የለውም አንድ መንግስት ጥሎ በሌላ መተካት ሶማሊ ትርጉም የለውም ስለዚህ ምንድን ነው አላማው ሁሉ ጊዜ ከተቻለ ከኢትዮጵያ ጋር አብሮ የሚሰራ ካልሆነ ደካማ መንግስት እንዲኖር ማድረግ ነው ይሄ ነው ዋነኛው ስለዚህ ሁሉ ጊዜ በውጥረት ውስጥ እንድትቀጥል ማድረግ ይህ እንግዲህ ዛን ጊዜ የተጠና ነው ምነግርሽ ብዙ ጊዜ ከውጭ የሚሰሙ ሰዎች በመጥፎ ሊተረጉሙት እንደሚችሉ ይገባኛል ስለዚህ ይሄንን እንዲያስፈጽም ሞቃዲሾ ያለው ኤምበሲ ሀላፊነት ተሰጠው የኢትዮጵያ ኤምበሲ ከዚህ አደባሪ ጦርነት አንስቶ እስከ 1980 ድረስ ኢትዮጵያ ኤምባሲ አልነበራት ሞቃዲሾ ውስጥ ከዚያ በፊትና ከዚያ በኋላ ያሉ ኤምባሲዎች በሙሉ ግን የሚሰሩት ስራ ከዚህ የተለየ አልነበረ አንዳንዶቹ በይፋ ባይነገሩም ከዚህ የተለየ አልነበረም ሁሉ ጊዜ ወይ ለእኛ የሚመች መንግስት እንዲመጣ ማድረግ ነው በዚያም ጥቃቱን መከላከል አለዛ ደግሞ የደካማ መንግስት ማድረግ ነው እሱ ነው እንግዲህ በሰሜን ሶማሊያ ና በደቡብ ሶማሊያ በኩል የሚመጣውን ጥቃት የሚከላከል ደግሞ ስፔሻል የሆነ የኮማንዶ ዩኒትም እንዲቋቋም ተደርጎ ነበር ጥናቱ የተጠና ውጭ ጉዳይ ውስጥ ነው በጋራ የደህንነትና የመከላከያ መዋቅሮ አለ የሚያስፈጽመው። የደህነት መከናከያ ማቆሮ ነው እና ሁለት የኮማንዶ ዩኒቶች ነበሩ እንግዲህ ሰው አንብቦ ደርሶበት ሊሆን ይችላል ሁለት መጽሐፍቶች አሉ አንደኛው ጀኔራል ተስፋዬ የሚባሉ ሰዬ የጻፉት መጽሐፍ ርእሱ አሁን ለጊዜው ዘንግቸዋለሁ ስፔሻል የኢትዮጵያ ስፔሻል ፎርስ በንጉሱ ጊዜ የሰለጠኑ ከኋላ በደርግ ጊዜም እንደዚሁ በሶማሌ ጦርነት ላይ ቆስለው ከኋላ የሀገሪቷ ዋነኛው ብሔራዊ ጀግና ሽልማት የተሸለሙ አሁን በህይወት አሉ በኤርትራ ጦርነትም እንዲሳተፉ ኤርትራ ጦርነት ሲባል ደርግ በኤርትራ ያደረገው ጦርነትን ሲመሩ የነበሩ ጀነራል ተስፋዬ የአባታቸውን ስም የጦር ሜዳ ውሎ በብርጋዴር ጀነራል ተስፋዬ ኃይለማርያም ነው አዎ የእሳቸው አስተማሪ የነበሩት ሰው ኮሎኔል ካሳ ገብረ ማርያም አሁን በቅርብ የወጣ መጽሐፍ አለ ካሳ ገብረ ማርያም የሚል መጽሐፍ ላይ የሚተመተን እንግዲህ ካሳ ገብረ ማርያም ማለት የጀኔራል ተስፋዬ አስተማሪ አሰልጣኝ የነበሩ በንጉሱ ጊዜ የንጉሱ የግል ጠባቂ የደህንነት ኃላፊ የነበሩ ሰው ናቸው ካሳ ገብረ ማርያም ማለት እነኛን ሁለት መጽሐፍ ፈልጎ የሚያነብሰው ኢትዮጵያ ሶማሌን ለመከላከል ያቋቋሚቻቸው ሁለቱ የኮማንዶ ዩኒቶች እነማን ናቸው ምን ሲሰሩ ነበር የሚለውን በደንብ ይረዳል ይሄ ከሚስጥርነት አልፎ አሁን መጽሐፍ ሆኖ እንግዲህ አንደኛው የሰርጎ ገብ ሚሽን ነው እዛ መጽሐፍ ላይ በዝርዝር ተጠቅሷል በጣም በጣም የረቀቀ የኮማንዶ ዩኒት ነበር እና አለባበሱን ቀይሮ ከውትድርና ወጥቶ እንደ አርብቶ አደር ለብሶ ሶማሌ ውስጥ ገብቶ የሶማሌ የደህንነት ሰዎችን የሶማሌ አስተዳዳሪዎችን የሚያፍን የሚገድል ፈንጅ ቀብሮ የተወሰኑ ተቋማትን የሚያፈርስ ተቋም ነው የሰርጎ ሚሽን ያከናውን ነበር ታጣቂዎችን ምሽግ ኢትዮጵያን የሚቃወሙ ታጣቂዎችን ምሽግ እየገባ እየደመሰሰ የሚመጣ የነበረ ነው የሶማሊያን የፖሊስ እና የጦር ኃይሉን እየገባ እየመታ ይወጣ ነበር በሶማሊያ መንግስት የቴሌኮም ኤሌክትሪሲቲ አይነት ተቋማት ላይ አደጋ እያደረሰ የሚወጣ ነበር በዚህም ትልቅ ጫና ያሳደራል። እንግዲ ለእነኝህ የኮማንዶ ዩኒቶቹ በደቡብ ሶማሊያ ለሚከናወኑ እንቅስቃሴዎች ማስፈጸሚያ በመንግስት በዛ ፖሊሲ በተመሳሳይ ፖሊሲ በአመት ወደ አንድ ቢሊዮን ሁለት መቶ ምናምን ሽብር ብር ተመደበ ይዛን ጊዜ ለሶማሌላንድ የትም ከተመደበ ውጭ ነው ከዚያ በተጨማሪ ሶስተኛው የፕሮፓጋንዳው ዘርፍ ነው አሁንም እጅግ በጣም በሚስጥር የተያዘ ስለመኖሩም የትም ቦታ ላይ ተጽፎ ማታገኙ በዶክተር ምናሴ ኃይሌ ይመራ የነበረ የዛን ጊዜ ዶክተር ምናሴ ኃይሌ የመገናኛና የቱሪዝም ምክትል ሚኒስትር ነበሩ እሳቸው ብቻ ኢቭን ሚኒስትሩ አያውቁም ከንጉሠ ነገሥቱና ከተወሰኑ የውጭ ጉዳይ ሰዎች በስተቀር ማን እንደሚመራው ከየት እንደሚመራ የማይታወቅ በአማርኛም ይሁን በእንግሊዝኛ ቋንቋ ስለዚህ ፕሮግራም ምንም ትንፍሽ ተብሎ የማይታወቅበት ለሶስት ተከታታይ ዓመታት ከ1957 እስከ 1960 በሶማልኛ ቋንቋ ከኢትዮጵያ ሬዲዮ የሚተላለፍ የሚስጥር የፕሮፓጋንዳ ዘመቻ ነበር እጅግ በጣም ሚስጥራዊ ከመሆኑ የተነሳ ሶማሌዎቹ በምንም መንገድ ሊቋቋሙ ስላልቻሉ ለኢትዮጵያ መንግስት በስተ ጥያቄ አቅርበዋል እባካችሁ ይህን በሶማልኛ ቋንቋ የሚተላለፈውን ፕሮግራም ዝጉት እኛም ምንዘጋለን ይራሳችንን ጸረ ኢትዮጵያ የምናስተላልፈውን ተብሎ ውጭ ጉዳይ የሚስጥር መዝገብ ቤት ውስጥ አለ አሁን ሁለት ጥራዝ ትልልቅ ጥራዝ ነው ሶስት መቶ ሰላሳ ስድስት ገጽ ነው የዛን ጊዜ ለሶስት ዓመታት የተላለፉ ፕሮግራሞችን የሚዘረስ ዶክተር ምናሴ ከኋላ ውጭ ጉዳይ ሲሆኑ አምጥተው ያስቀምጡት እና ማቀመጫውን ቦታ ውጭ ጉዳይ ስለሆነ እያንዳንዱን ፕሮግራም ብትመለከች ሱማሌዎቹ ለምን ከኋላ ተበጣበጡ እርስ በርሳቸው እንዴት አንዱ ጎሳ በሌለኛው ጎሳ ላይ ተነሳ የሚለውን በደንብ ያስረዳል እግዲህ ስራ መስራት ማለት ይሄ ነው በየዘርፉ ስራ መስራት ማለት ይሄ ነው አገርን መከላከል ማለት ይሄ ነው እግዲህ ኢትዮጵያ ብዙ ጦርነቶች አድርጋለች ግን ብዙ ጦርነት አስቀርታለች ብዙ ጦርነት ካስቀረችባቸው ምክንያቶች አንዱ ጠንካራ የሆነ የዲፕሎማሲ የደህንነት ስራ ስለተሰራ ነው የሚባለው ለዚህ ነው እንጂ እንደ ሶማሊያ ፍላጎት እንደ ሶማሊያ ዝግጅት ከጀርባዋ እንዳሉ ኃይሎች ከኢትዮጵያ ጋር የሚደረጉ የተደረጉ ጦርነቶች ብጣት የሚቆጠሩ ብቻ መሆን አልነበረባቸው የመከላከል ስራው ቀድሞ ስለተሰራ ነው ሶማሌ ላይ መከላከል ካልሰራን እድሜ ልካችንን በጦርነት ነው የምንኖረው ይህንን የአሁኑም የሚቀጥለውም አካል በደንብ ያስብበት የሚገባ ነው ብዬ ያስባለሁ እንግዲህ በንጉሱ ጊዜ የነኝ ጥረቶች ድምር ውጤት ዋነኛው የሶማሌ የታላቋ ሶማሌ አጀንዳ ቀንቃኝ የነበረው የሶማሌ ዩዝ ሊግ የሚባለው አካል ለሁለት እንዲሰነጠቅ አደረገው በተአምር ይሰነጠቃል ተብሎ የማይታሰብ ያ ለሁለት መሰንጠቁም በኋላ የሶማሌ ዩዝ ሊግ መስተመጨረሻ እንዲፈርስ ሆነ ስለዚህ የኢትዮጵያ እንግዲህ ራሷን የመከላከሉ አንዱንትን ጠንካራ የነበረውን አካል እንደዚሁም በሰሜን ሶማሊያ የነፃነት ስሜቱ እየጎለበተ እንዲመጣ ሆነ በንጉሡ ጊዜ በቃ ከሞቃዲሾ ጋር የምናደርገው ውህደት በኢኮኖሚም በፖለቲካም እኛን ይጎዳናል ለምን በሞቃዲሾ ዋነኛው የኃይል አስተላለፍ ከዚህ ከዳሮድ ከመጀርቲን ከመርሃን ጎሳ የሚወጡ ሰዎች የሚቆጣጠሩት የቤተሰብ የጎሳ ብቻ እየሆነ ሰሜን ሶማሊያ ላይ ያሉት ዋነኛው የኢሳቅ ጎሳ የሚባለው ግን ብዙ ሙክልና የማያገኝበት በወታደሩም ይሁን በፖለቲካ ስልጣን ውስጥ የማይሳተፍበት ኢኮኖሚውም እየተጎዳ ለምን ሁሉ ጊዜ የደሃ ሀገር ኢኮኖሚ ማዕከላዊ መንግስት የሚቆጣጠረው አካል የሚጠቀምበት ነው የሚሆነው የተቀረው ህዝብ እንጥፍጣፊውን የሚደርስ ስለዚህ የሰሜን ሶማሊያ ኃይሎችም በዚህ ይህንን ስሜት ለመዝራት በፕሮፓጋንዳውም ቅድም በዘረዝርኳቸውን ምክንያቶች ሰሜን ሶማሊያ ውስጥ ይሄ ነገር መሰራት ተቻለ እንግዲህ ግን እንደዛ ሆኖ ሶማሊያ ውስጥ አሁንም ማስቀረት አልተቻለም ጥቃቱ አደጋው ማስቀረት አልተቻለም በኋላ ስለ ጅቡቲ ስናወራ በደንብ እንመለከተዋለን ከሶማሊያ አልፎ ሁለቱ መንግስታት ጅቡቲ ውስጥ እጅግ በጣም አስከፊ ትንቅንቅ ያደረጉበት ነው ኢትዮጵያ በራሷ ፍላጎት በራሷ አቅም በራሷ ደረጃ ያደራጀችው የጅቡቲ ነጻ አላት ሶማሊያ ለራሷ ፍላጎት የሚመቻት በራሷ በገንዘብ በመሳሪያ የምትደግፈው የጅቡቲ ነጻ ስለዚህ ጅቡቲ ላይ የሚጣሉት ምንም እንኳን ጅቡቲያውያን በታሪካቸው ነፃ ውጪ ምናምን እያሉ ቢያወሩም የሚጣሉት ግን ኢትዮጵያና ሶማሊያ ነበሩ እና ያ የዚሁ የዲፕሎማሲው አንዱ መገለጫ ነው የኬንያውን ቅድም ስለወራሁት ነው በሂደት እነሱን በዝርዝር ወደፊት እንመለከታቸዋለን ብዬ ተስፋ አድርጋለሁ በዚህ መሀል ግን በኢብራሂም ኢጋል የሚመራ መንግስት ሶማሌ ውስጥ ስልጣን ላይ እንግዲህ ይሄ የሆነው 1967 በፈረንጆቹ በእኛ ዘጠኝ አካባቢ ነው እስከ 69 ድረስ ዚያድ ባሬ ስልጣን ድረስ ድረስ ኢብራሂም ይገል አንደኛ ከኢትዮጵያ ጋር ከፊት ጀምሮ በሰሜን ሶማሊያ ምክንያት ጥሩ ግንኙነት ነበራቸው እንዲሁም ሰውየው ለዘብተኛ ናቸው በትብብር በሰላማዊ መንገድ ስለ መስራት ነው የሚያወሩት የኢብራሂም ኢጋል ግንኙነት ኢትዮጵያ ውስጥ ሶስቱንም መንግስታት የተሻገረ ነው ከንጉሱ ጋር ጠንካራ ግንኙነት ነበራቸው ከደርግ ጋር ግንኙነት ነበራቸው እንደዚሁም የሶማሌላንድ ፕሬዚደንት ከሆኑም በኋላ ከኢህአዲግ ጋር በትብብር በቅርበት ሲሰሩ የነበሩ ሰው ናቸው እጅግ በጣም በፖለቲካ ውስጥ እድሜያቸውን ጨርሰው በጣም አርጅተው በቅርቡ ነው የሞቱት የሚገርሙ ስብና ያላቸው ሰው ናቸው ኢብራሂም ኢጋል እና እሳቸው የሶማሊያ ጠቅላይ ሚኒስትር ሲሆኑ ከኢትዮጵያ ጋርም ከኬንያ ጋርም በንግግር እንፍታ ሽኩቻው ጦርነቱ አያዋጣንም የሚል አሳማራ መር ጀመሩ የሶስቱም ሀገራት መሪዎች ለመጀመሪያ ጊዜ ኮንጎ ኪንሻሳ ላይ ተገናኝ 1967 ላይ ኬንያታ ኃይለ ስላሴ ና ኢብራሂም ኢጋል እና የኪንሻሳ ዲክላሬሽን የሚባለውን ተፈራራው እንግዲህ በዚህ የኪንሻሳ ዲክላሬሽን ላይ ምንድን ነው ግንኙነታችንን የምናሻሽልበትን መንገድ በጋራ እናበች ነው ዋነኛው መርሁ አንደርስታንዲንግ ስቴፕስ ቱ ኖርማላይዝ ሪሌሽንሽፕስ ነው ዋነኛው የዲክላሬሽን ዋነኛ ኮንዲሽኖቹን እናስተካክል ነው ስለዚህ ችግሮችን ውይይት ተጀመረ በዚህም ምክንያት 1968 ላይ አዲስ አበባ ላይ የመጀመሪያ የኢትዮጵያ ና የሶማሊያ የትብብር ስምምነት ተፈረመ ስምምነ አሁን ደግሞ ጥሩ ሲመጣ ስምምነት ወደ መፈራ 1969 ላይ የአየር ትራንስፖርትና ቴሌኮሙኒኬሽን ስምምነት አሁን የአየር ስምምነት ቴሌኮሚኒኬሽን ስምምነት ሶማሌዎቹ ለምንድን ነው ይፈልጉ ቅድም ያነሳ ነው ትሪያንጉላር ኮሪደሩ ኢትዮጵያ እየዘጋችው አስቸግራለች ያ ደቡብ ሶማሊያና ሞቃዲሾንና ሀርጌሳን የሚያገነ መተላለፊያ የሆነው የአየር መስመር በኢትዮጵያ ውስጥ ነው የሚያልፈው ኢትዮጵያ ያንን ድንበር ከዘጋችው የአየር ግንኙነቱ ይቋረጣል የቴሌኮሚኒኬሽን ግንኙነቱን መስመር በዚያ በኩል ነው የሚያልፈው ስለዚህ ኢብራሂም ኢጋልም ሳይወዱ በግድ የሶማሊያን ጥቅም ለማስከበር ነው የሚሰሩት የታላቀው ሶማሊያን አጀንዳ በይፋ ባያራምዱ እንኳን የሶማሊያ ሪፐብሊክ እንዲፈራርስ ማድረግ አይችሉም ምንም እንኳን ከሰሜን ሶማሊያ ቢሆኑም ስለዚህ የአየርና የቴሌኮሚኒኬሽን ስምምነት እንፈራረም ያ ማለት ምን ማለት ነው ወደፊት ኢትዮጵያ ከፈለገች እንዳዘገው ስምምነት አለ የሚል ነው በኋላ ባያጸርቁትም የንግድ ስምምነትም ተፈራርመው ነበር ግን የኢጋል መንግስት አጭር ነው በሶስት ዓመት ውስጥ እንግዲህ በጀነራል ዚያድ ባሬ የሚመራው አሁን ከዳሮድ ከኦጋዴን ከመሪሃን ወገን ይሆል እግዲህ ኦጋዴን ስንል ኦጋዴን የሚባለው ጎሳ ብዙ ኢትዮጵያ ውስጥ ነው የሚኖረው ልብ የሚ ቀደም ስናነሳ የዘለን ነው ኢትዮጵያና የሶማሊያ ሪፐብሊክ ጎሳዎች ለሁለት ሲሰነጠቁ ኢትዮጵያ ውስጥ የቀሩ ሶማሌዎች አሉ ሶማሌ ውስጥ የቀሩ ሶማሌዎች አሉ የኦጋዴን ጎሳ ዋነኛው መገኘው ኢትዮጵያ ውስጥ ነው አሁን ኦጋዴን የምንለው ኢትዮጵያ ሶማሌ ክልል ውስጥ ያለው ይሄ ጎሳ ሶማሌ ውስጥም በተለይ በዚህ በደቡብ ምዕራብ ሶማሊያ በደቡብ ሶማሊያ በደንብ የተስፋፋ የሚንቀሳቀስ ነው በሀብዘኛው ስልጣን ላይ የሚወጡት የዳሮድ ጎሳዎች ከነኚ ከኦጋዴኖቹ ጋር ከመሪሃኖቹ ጋር እየተወዳጁ ነው የሚሠሩት ጸረ ኢትዮጵያ አቋም የሚያራምዱ ግን ከኦጋዴን ጎሳ ጋር ግንኙነት ያላቸው ሰዎች ስልጣን ላይ ወጡ ስንል ኢትዮጵያ ሶማሌ ውስጥ የሚፈጠረውንም ችግር በጎሳ ግንኙነቱ ምክንያት ማሰብ ያስፈልጋል ለዚህ ነው የኢትዮጵያ ሶማሌ ክልልን ኢትዮጵያ ውስጥ ማቆየቱ ወይንም ከሶማሌ ጋር በሚገናኘው ግንኙነት አንዳንድ ጊዜ ጣልቃ እየገቡ ችግር መፍጠራቸው ከዚህ ይመነጭ ስራቸው ይሄንን በደ አሁን ላይ እንመለከታል አሁን ላይም ሶማሌ ክልል ውስጥ በሚኖረው ከምርጫ ጋር የተያያዘ ሊሆን ይችላል የጎሳው አስተላለፍ ከኢትዮጵያ ሶማሌ አልፎ ዋናው ሶማሌ ውስጥ ይገባል ከጁባል አንድ ጋራ በኋላ እና ያለን ጁባል ያለው የኦጋዴን ጎሳ ኢትዮጵያ ውስጥ ካለው የኦጋዴን ጎሳ ጋር እንዴት በጥምረት እንደሚሰራ ፖለቲካውን አንዱ ሌላኛውን ተጽዕኖ ለማሳደር እንዴት እንደሚሞክሩ መርዳት ያስፈልጋል ስለዚህ በዚህ አድባሪ የሚመራው ከመሪሃን ከዳሮድ ከኦጋዴን ጎሳ የሚመጣው አካል ስልጣን ላይ ወጣ ወታደራዊ ምክር ቤት ተቋቋመ መጀመሪያ አካባቢ ወታደራዊ ምክር ቤቱ በጣም ለዘብተኛ ነበር ሁሉም ልክ እኛ ሀገር የሚወጣው ስልጣን ላይ የሚወጣው አካል ሁሉ ለዘብተኛ እንደሚሆነ ሁሉ ጎረቤት ሀገር ላይ የሚወጡት በሙሉ ከጎረቤት ጋር በሰላም እንፈታዋለን ችግር የለም ይላሉ ሁሉም ነው የሚሉት እና ከንጉሱ ጋርም ጥሩ ግንኙነት ለመፍጠር ሙከራ ያደርግ ነበር የዚህ አድባሪ መንግስትና ምክር ቤቱ ለዓላዊ ምክር ቤት የሚባለው በንጉሱ ጊዜም ተስፋ ሰጥሎ ነበር እነህ ምድ ለዘብተኛ ናቸው ወዳጅነት ይፈልጋሉ አብረን አይነት ነገር ነበር ግን የሶማሊያ ፖለቲካ በሶማሌ ፖለቲከኞች ብቻ የሚወሰን አይደለም ስለዚህ ዚያድባሬ ቀስ በቀስ እውነተኛ ገጽታውን ማሳያ ጨመረ ዝግጅቱም እየተጧጧፈ መጣ በዚህ መሀል ነው ኢትዮጵያ ውስጥ ደግሞ የመንግስት ለውጥ የተከናወነው እዚህ አድባሪ ስልሳ አንድ ላይ ስልጣን ላይ ወጣ ስልሳ አንድ ስልሳ ሁለት ላይ የኢትዮጵያ ውስጥ ስልሳ ስድስት ላይ የመንግስት ለውጥ አብዮ ተደረገ በዚህን ጊዜ ሶማሌዎቹ አሁን ኢትዮጵያ የተዳከመችበት ጊዜ ነው ከመቼውን ጊዜ በላይ ባለፈው እንዳወራ ነው በሽግግር ወቅት ላይ በድክመት ወቅት ላይ ጫና እንደ ማሳደር ነሚፈልጉት ሁሉ ሲመለከቱ ኢትዮጵያ ክፍት ናት አንደኛ ስር ነቀል የሆነ የመንግስት ለውጥ የተደረገ ነው ማኅበራዊ መናጋት አለ ኢኮኖሚው ችግር ውስጥ ገብቷል ፖለቲካ በየቦታው የፈነዳ ተቃውሞ አመፅ የውስጥ ጦርነት የሚደረግበት ነው እና ኢትዮጵያን መውረር አሁን ነው ከዚህ የበለጠ ጊዜ አናገኝም ነው የሶማሌዎቹ አንዳንድ ጽሁፎች የሚያመለክቱት የታላቋን ሶማሊያ አጀንዳ ለማሳካት ከፈለገን ጊዜው አሁን ነው ስለዚህ ያንን ለማሳካት መሯራት ጀመሩ እንግዲህ የጠቀስ ናቸው የሻቢያም የቲፒልፍም የአፋር ነፃ ውጪ የባሌ ነፃ ውጪ የኦጋዴን ነፃ ውጪ ተብሎ ሁሉም እየታጠቀ ወደ ኢትዮጵያ መጣት ጀመር በዚህ አድባሪ ጊዜ ሌላው በቀብሪ ዳሃር በኩል በተለይ ደጎብ በሚባለው ቦታ በጣም ወሳኝ ቦታ ነው ልክ ቶጎ ጫሌ ከሰሜን ሶማሊያ ጋር እንደምንለው ሁሉ ደጎብ ደግሞ ከደቡብ ሶማሊያ ጋር በጣም ወሳኝ ቦታ ትልቅ ሀይል መከማቸት ጀመረ ለዚህም ነው ባለፈው እንዳለው ኢትዮጵያ ጦርነቱ አይቀሬ እንደሆነ ጽሁፍ የተዘጋጀው ወር ድራምስ ዘሆርነፍ አፍሪካ ተብሎ ነው ጽሁፉ የወጣው መሳሪያ ፍለጋ መሯሯጥ የተጀመረው እዚጋ ሁላችንም ልብ ልንነው የሚገባው የዛን ጊዜ ንጉሰ ነገስቱም ቢሆን የሶማሊያ ጦርነት እንደማይቀር ያውቁ ነበር እና ከአሜሪካ መንግስት ጋር ተነጋግረው የተገዛ መሳሪያ ነበር የተከፈለ መሳሪያ ነበር ንጉሱ ከስልጣን ሲወርዱ ደርጎቹ መጀመሪያ ያደረጉት አሜሪካዎቹ ጋር ሄደው መሳሪያውን ስጡ ተከፍሎበታል መንግስት ተለወጠ አልተለወጠ ሌላ ጉዳይ ነው የኢትዮጵያ ህዝብ ሀብት ነው መሳሪያውን ውስጡ የአሜሪካ መንግስት ደግሞ እናንተ ወደ ሶሻሊዝም ያቀነቀናችሁ ነገር ናችሁ አላማራችሁንም አይነት ነገር ስለነበረ መሳሪያውን ከለከሉ እንግዲህ መሳሪያ ፍለጋ ነው የሆነ የሆነ አለ አንድ አስተማሪ የነገሩኝ መንግስቱ 6 ዘጠኝ ላይ መጀመሪያ ወደ ሞስኮ ሲሄዱ የተነሱት ፎቶግራፍ እና ከተወሰነ ጊዜ በኋላ የተነሱት ፎቶግራፍ ይለያያል እና ያው ሞስኮ ሲኬድ ሁል ጊዜ የእኛ መሪ ሰዎች በጣም ትልልቅ ካፖርት ለብሰው አደል ብርዱን ስለማይችሉት እና ኤግዚቢሽን ላይ አንደኛው ካፖርቱ መሬት የደረሰ ነው ከኋላ አካባቢ ግን ካፖርቱ እያጠሩ ያው በፋሽን አይነት ነገር ጉልበት ላይ የሚቀርቡ ናቸው እና የመጀመሪያው እንዴት ነው የረዘመው የፋሽን ጉዳይ ነው ወይንስ የኋለኛው ለምን አጠረ ሲባል አይ መጀመሪያ መንግስቱ በንብርክክ ነበር ሄዱ ከፖርቱ አደለም የተቀየረው ራሻዎቹን ለማሳመን የማይገባ ቃል ተገብቶ የማንፈልገውን ፖሊሲ ተቀብለን የራሽያን ጥቅም ለማራመድ ቃል ገብተን ስለመጣን በንብርክክ ነው ሄድ ነው የመጀመሪያው አደለም ያጠረው ስለዚህ የመጀመሪያ ፎቶግራፍ ተንበርክከው የተነሱት ነው ከኋላ ግን ያለው እንግዲህ ሶማሊያን ካሸነፉ በኋላ መንግስቱ መንግስቱ እየሆኑ ሲመጡ ከተከሻቸው ሰፋ ከእንገታቸው ቀና እያሉ እና እንደዛም ይባላል እና ሳንወድ በግድ አገር ለማዳን ጭምር የገባንበት እንደሆነ ባለፈውም እንግዲህ ደርግ ጦርነቱ እንደማይቀር ሲያቅ ተመሳሳይ የሆኑ ውሳኔዎችን መወሰን ጀመረ ከዚያ በኋላ ጦርነቱ እንደማይቀር ሲታሰብ የሰሜን ሶማሊያ ተቃዋሚዎቹን እንደገና ተጠሩ ባለፈው እንደተባባል ሱዳን እና ኢትዮጵያ ደህና ሲሆኑ የደቡብ ሱዳን ተቃዋሚዎች እንደሚባረሩት ሁሉ ደርግም ሲመጣ የሀይል ስላሴ የነበሩ የሰሜን ሶማሊያ ተበትነው ነበር እንደገና ከየቦታው መሰባሰብ መደራጀት ተጀመረ ግን ጦርነቱ የጊዜ ጉዳይ እንደሆነ እንደማይቀር በሁሉም በኩል እርግጥ ነበር ወደ ጦርነቱ ከመግባታችን በፊትና ስለ ጦርነቱ መውራት ብዙም አስፈላጊ አደለም ጉዳዩ ዲፕሎማሲ ኢንተርናሽናል ሪሌሽን ስለሆነ ከዲፕሎማሲ አንጻር ሽምግልና ነበር የመጀመሪያ ሽምግልና ጥረት ያደረጉት የዚ ሶሻሊስት ሀገሮች ናቸው በተለይ ሶቪት ራሻ ሁለቱም እግዲህ ሶሻሊስት ናቸው በጊዜው ከጦርነቱ በኋላ ነው መስመር የለየው ራሻዎቹ ሞቃዲሾን ሲያስታጥቁ ምናምን ነበሩ ሶማሌ ውስጥ በደንብ ተደራጅተዋል ኢትዮጵያ ደግሞ መሳሪያ ፍለጋ ሶሻሊስት ወደ መሆን እየሄደች ነው ስለዚህ ለሁለቱም ወዳጅ ስለሆነች ልታስታርቃቸው ሞከረች ግን የሶማሊያ መንግስት የዚያን ጊዜ በምንም መንገድ ቢሆን የግዛት አለኝታ ነው ማስመለስ አለብኝ ከኢትዮጵያ ጋር ንግግር የሚደረገው ኢትዮጵያ ግዛቱን የምትመልስ ከሆነ ነው የሚል አቋም ስለያዘ ከሸፈ የራሻው ብዙ ማላስኬሄደው ሌላኛው ጥረት የመጣው በፊደል ካስትሮ በኩል ነው አሁንም ፊደል ካስትሮ በሶሻሊዝም ኢንተርናሽናሊዝም ርህ ኢትዮጵያም ሶሻሊስት እየሆናችሁ ነው ሶማሊያም ሶሻሊስት ናት ብለው ሁለቱን መሪዎች ይዘዋቸው ደቡብ የመን ኤደን ላይ አገናኟቸው ዚያድባሪ እጅግ በጣም በአደራጀው ጦር በመመካቱ ይህንን የማነሳበት ምክንያት አለኝ ከኮሎኔል መንግስቱ ጋር ያደርግ የነበረው ንግግር እጅግ በትቢት የተሞላ ነበር ዝርዝሩን ብታነቢው በጣም ነው ፋሲኔት የሚያደርገው መንግስቱ ተለሳልሰው ለማሳመን ጦርነቱ አያዋጣንም ንፍታ አይነት ነገር ፊደል ካስትሮም እናንተ እኮ ብትዋጉ የሚጎዳው ሁለቱ ሀገር ነው አይነት ነገር እዚህ አድባሪ ግን በትቢት በማና ልብኝነት ነበር ትን የሚለው ረጅሙን ታሪክ ለማሳጠር ሲለያዩ እንደ ከሸፈ ሲታወቅ ሲለያዩ እዚህ አድባሪ አዳራሹን አቋርጠው መንግስቱ ጋር መጡና ልጃቸውን ጨብጠው መልካም ጦርነት ይሁንለዎት አሉት መንግስቱን እና ከኋላ እንደሚባለው በታሪክ ሂደት ነገሮቹ ተቀየሩና ኢትዮጵያ እጅግ በጣም መልካም ጦርነት ከሶማሌ ጋር ማድረግ ቻለች በዚህ አድባሬ ትቢት በቀላሉ ኢትዮጵያን ጨፍልቆ ኢትዮጵያ በፖለቲካ በውስጥ ሽኩቻ በመንግስት ለውጥ የተዳከመችበት ጊዜ ስለሆነ በቀላሉ የምንፈልገው እናሳካለን ነበር እውነት ነገር ተታክቶላቸውም ነበር ድሬዳዋ ድረስ እስኪደርሱ ጅጅጋ ምናምን እስኪይዙ ድረስ ተሳክቶላቸው ነበር እና መልካም ጦርነት ይሁን ሎት ብዙ ጊዜ ይጠቀሳል እዚህ አድባሪ ለመንግስቱ ያሉት እና እኔም ሁን ሌሎቹ ጸሐፊዎች ዲፕሎማሲ ጸሐፊዎች እንደሚሉት ኢትዮጵያ እጅግ በጣም መልካም ጦርነት ሆነላት ግን በመስዋዕትነት የሆነ እንደሆነ ነው እንግዲህ የመጀመሪያው ጥቃት የተሰነዘረው ሶማሌ መጀመሪያ ያደረገችው የኢትዮጵያ ጅቡቲ ምድር ባቡር መስበር መስበር ነው እንግዲህ ጉሮሮችን ማነቅ ነው የመጀመሪያ ስራ የሆነው ለምን መቸም ታንክም ይሁን ምንም ይሁን በዚያ በኩል ነው የምናስገባው ጥይቱንም ቢሆን የምናስገባው ስንቁንም ትጥቁንም የምናስገባው በዚያ በኩል ነው እና ያንን በመስበር ነው የጀመረችው ጦርነቱ የጀምረው ከዚያን ጊዜ ጀምሮ ግን በደንብ ይፋዊ ጦርነቱ በሀምሌ 1969 ተከፈተ ግን በአሰብ በኩልስ ማስገባት አይቻልም ነበር አሰብ እንግዲህ ይሄንን ስለ ጅቡቲ ስናወራ በስፋት እናነሳለን አሰብ ምን ማለት ነው ላይ ወደብም ሆነ አልሆነ የአሰብ አቅም ምንድን ነው ይችላል ወይ ይህንን ማስተናከድ ለምንድን ነው ኢትዮጵያ ወደ ጅቡቲ ኤርትራ የኢትዮጵያ አካል በነበረችበት ጊዜም ይሁን ኢትዮጵያ ወደ ባልባን በምትሆንበት ጊዜ ታንወድ በግድ በጅቡቲ መስመር እንድን ነው የምንገደደው ለምንድን ነው የሚለው እንመለከታል በአሰብ በኩል የተወሰነ መሳሪያ ገብተዋል ግን አንደኛ አሰብ እንግዲህ የአረባይዜሽን የአቀጠነው ቀይ ባህርን የአረብ ባህር የማድረግ ዘመቻ አለ እንግዲህ ሊሆን ይችላል እስካሁን ድረስ ከፊት ጀምሮ አረቦቹ ኢትዮጵያ የምትባል ሀገር ወይንም የክርስትና እነሱ በእነሱ አጠበ ክርስቲያን የሆነ ሀገር በቀይ ባህር ላይ መኖር የለበት ለአረብ ጥቅም ተጻራሪ የሆነ ሀይል በሆኑ እስራኤልንም ጨምሮ ከቀይ ባህር መወገድ አለበት ነው ፖሊሲው ወደ ሱዳንም ሲገባ የኤሪትሪያ ነጻነትንም ሲደግፉ ሲያበረታቱ ዋነኛው አጀንዳ ቀይ ባህርን የአረብ ባህር ማድረግ ነው አሁን ደግሞ ያ ተሻግሮ ቀይ ባህርን ብቻ ሳይሆን ሙሉ ሰሜን ምስራቅ አፍሪካ የአፍሪካ ቀንድን ጨምሮ የአረብ ተጽዕኖ ስር ማሳደር ነው ይሄ የእነሱ ዘላለማዊ የነበረ ወደፊትም የሚቀጥሉት ስትራቴጂ ነው ከዛ አንጻር የምጽዋም ይሁን የአሰብ ወደብ በኢትዮጵያ ስር እንኳን ቢሆኑ ፋይዳቸው የደከመን የሚሆነው ለምን በጅቡቲ በኩል በአብኤል ምንድብን አልፈን በላይ በኩል የሲዩ ካናንን አልፈን ነው የአሰብ ወደብ የምንጠቀመው የታነቀ ቦታ ነው ስለዚህ የሚቆጣጠረን ኃይል በየቦታው አለ የኢትዮጵያ ጭነት በቀላሉ በሲዩ ካናል ላይ የጦር መሳሪያ ያልፋል ብሎ ማሰብ ሞኝነት ነው ግብጾቹ መጀመሪያ በደንብ በጥብቅ የሚፈትሹት ወደ ኢትዮጵያ የሚመጣ የትኛውንም ከደህንነት ጋር የተገናኘ መሳሪያ እንደሆነ ማንም ሰው አይረሳ እንደዚሁም በዚህ በጅቡቲ በኩል በባቤል ማንድብ በኩል የሚገባውም እንደዚሁ ታንቆ ነው ያለው ባለፈው ስናወራ አሁንም ቻይናዎቹም አሜሪካዎቹም እንደሚቆጣጠሩት ሁሉ የዛን ጊዜም የነበሩ ሌሎቹ ልዕላ ሀያለኖች ይቆጣጠራሉ የጅቡቲ ወደብ አስፈላጊ የሚሆነው ምንድን ነው በቀጥታ ህንድ ውቅያኖስ ውስጥ ነው የምንገባው በቀጥታ ወደ ዓለም አቀፍ ውሃ ነው የሚገባው ለዚህ ነው የጅቡቲ አስፈላጊነት ወደፊት ተሳክቶልን የበርበራ ወደብን የምንጠቀም ከሆነ እንደዚሁ በተሻለ እንትን ወደ ዓለም አቀፍ ውሃ ውስጥ ይገባል ዓለም አቀፍ ውሃ ውስጥ መግባት ነው ለኢትዮጵያ የለውና ማረጋገጫ የሚሆነው ይሄ ታሳቢ ይደረጋል በስትራቴጂ ጥናት ላይ ለዚህም ነው ለዚህም ነው ኢትዮጵያ ከጅቡቲ ጋር ጥሩ ግንኙነት መመስረት ያለባት ለዚህም ነው ኢትዮጵያ ተሻግራ ከየመን ጋር ግንኙነት የምትመሰረተው ጠንካራ ግንኙነት መኖር አለበት የሚባለው ለዚህ ነው አለዚያ በዚህ በኩል በጅቡቲ በዚያ በኩል በየመን በታች በኩል በሶማሊያ በላይ በኩል በግብፅ ይታነቃል ያአካባቢ የደህንነት አደጋ የሚሆነው ለዚህ ነው የስራው መሰራት ያለበት ነዚህ ነው እና የመን ውስጥ ገብተን እንግዲህ አልፎ አልፎ እንመለከታለን የመን ውስጥ ገብተን አንዳንድ እንቅስቃሴዎችን የምናደርገው ምን አገባችሁ ይባላል የመን ከተያዘች የመን ከተበላሸች የኢትዮጵያ ህልውና አደጋ ውስጥ ነው የመን መንግስት አልባ መሆኗ ካላሰጋን ዘን በደንብ እያሰብን አደለም ማለት ነው እና ለዚህ ነው እንግዲህ አሻግረን ረቅ ራቅ ብለን ስለ ደህንነታችን ማሰብ አለብን የሚባለው አድማጮቻችን ውይይቱ በዚህ በቃም በዛሬው ውይይት በንጉሱ ጊዜ የነበረውን ተነስቷል በደርግና በኢህአዴግ ጊዜ የነበረውን ደግሞ የሚቀጥሎ ሳምንት እንመለስበታለን ብለዋል ለዛሬ የተዘጋጀው እዚህ ላይ ይደመደማል ሸገር ካፌ ሸገር ካፌ ሸገር ካፌ